በዚህ የትረካ ፕሮግራም ከተለያዩ ወጥና ትርጉም የሥነ ጽሑፍ ውጤቶች የተቀነጨቡ ታሪኮች ይቀርቡበታል። ገጽ ጤና ይስጥልኝ ውድ የቴድኤል ቲዩብ አድማጭ ተመልካቾቻችን፣ እንደምን ሰንብታችሁልናል? በዛሬው የትረካ ፕሮግራማችን የዞረ ድምር የተባለውን የህይወት ምሻውን ጽሑፍ ይዘንላችሁ ቀርበናል። ተራኪዋ ብሌን ሳሙኤል ናት። አብራችሁን ቆዩ። ደንበኛ ፍቅር በጀመርን በአራተኛው ሳምንት ይመስለኛል በሰበብ አስባቡ ሲያከላክለኝ ቆይቶ መጨረሻ ቤት ይዞኝ ሄደ። የወንደላጤ ቤት ነው እንግዲህ፣ ያልተነጠፈ አልጋየው፣ ያልታጠበ ካልሲ ሸተተኝ ምናምን ብለሽ እንዳትተርቢኝ አለ እጄን ይዞ የአፓርትመውን ደረጃ ስንወጣ። አይ እሱማ የሚጠበቅ ነው፣ ያው እንደፈረደብን ገብተን ማጽዳት ነው እንግዲህ። ወንድ ልጅ ፍቅረኛ የሚይዘው ወይ የሚያገባው በሰራተኛ መኖር ሲሰለቸው ነው ምናምን እያላችሁ ትቀልዱብን የለ አልኩት፣ እጁን ከሱ በላይ ጥብቅ አድርጌ እያያዝኩ። ሳቀና ዝም ብለን ደረጃው መውጣት ጀመርን። ሶስተኛ ፎቅ ላይ ስንደርስ ወፍራም ጭኖች እርስ በርስ እየተፋተጉ ሰላም ነሱኝ። ትንፋሼ ተቆራረጠ። ሆዴን ቁርጠት ቢጤ ሲጀማምረኝ ጁለቅ እያለከለኩና ወይ ወይኔ፣ ቦርጭ የሚባል ነገር ለምን እንደሌለ አሁን ገና ገባኝ። ወይ በየቀኑ ይህን ስትወጣ አይመረም አልኩ። ይህን ለመዳላየሽ ለዚህ ብላ ነው እሷም አራተኛ ፎቅ ቤት ያስገዛችኝ። እኔ ልቃውን አንድ እኮ ነው የቀረን አለና እጄን ይዞ ሰውነቴን እንደመጎተት ጀመረ። ከየት መጣ በማልለው አኳኋን ድካሜ በኖ ጠፍቶ በብስጭት መተካቱን ሳያውቅ የጎትተኝ ጀመር። ምን አበሳጨኝ። ለዚህ ብላ ነው እሷም አራተኛ ፎቅ ቤት ያስገዛችኝ ብሎ ዛሬም ከተዋወቅ ጀምሮ እንደሚያደርገው በቀን 10 ጊዜ ስሟን ለማንሳት ሲንደረደር፣ በሌለችበት የቀናችን አካል፣ ባልዋለችበት የውላችን አጃቢ ሊያደርጋት መሞከሩን ሳውቅ ነው የተበሳጨሁት። እሷ ከሶስት ዓመት የጋለ ፍቅር በኋላ ከመንፈቅ በፊት የተለያት የቀድሞ ፍቅረኛው ናት። የተለያትና የቀድሞ የሚሉት ቃላት በጥርጣሬ የምጠቀማቸው በቂ ምክንያት ስላለኝ ነው። ከተዋወቅኩት ጀምሮ እንደ ጥላ ተለይቶ አታውቅም። በአካል አይደለም፣ ከአፉ የማትነጠል መንፈስ ናት። በደም ስሮ የተሰራጨች በሽታ ናት። ሲጀምር ያለ ከልካይ አንጎል ውስጥ ስለምትመላለስ ስሟ በየሰዓቱ ካፉ ዱብ ይላል። የመጀመሪያ ሰሙ ሲያነሳት በጥሩ ነገር ስለማያነሳት የሚያሳስበኝ ነገር ያለ አልመሰለኝም ነበር እና ረገብ ብዬ ነበር። በፍቅር ካላነሳት በጥላቻ ከጠቀሳት ምን ቸገረኝ? አይውደዳት እንጂ ከጠላት ምን አስጨንቆን? እያደር ግን የከረረ ጥላቻ ከከረረ ፍቅር የሚቀዳ ስሜት መሆኑን እየተረዳው ስመጣ ይከነክነኝ ጀምር። ጥላቻም እኮ ስሜት ነው። ከመንፈቅ በላይ ለተለያ ሴት ምንስ አይነት ስሜት ቢሰማው የኔም ቦታ ይዛለችና ልረብሽ አይገባም። ቤላ ብትሆን እንዲህ ላላሰው ረጋ ብላ መልስ አትሰጥም ነበር፣ ትሰድበው ነበር። ቤላ ብትሆን ለአስተናጋጅ ይህን ያህል ቴፕ አትተውም። ይሄ የባብ ቆዳ የሚመስል አስጠሊታ ልብስ ሲቀፈኝ፣ እንደዚህ አይነት ልብስ ማን እንደሚወድ ታውቂያለሽ ቤላ እያለ ስሟን በየአረፍተ ነገሩ ይሰነቅራል። በየወሬው ይከተዋል፣ በየቦታ ይበትኗል። ለሄደ ሰው የማይሰጥ ቦታ ይሰጣታል። የጠላት መስሎ ስሟን ከስሜት ማማ ላይ ይሰቅላል፣ ያነሳታል፣ ብዙ ጊዜ ያነሳታል። ሲቀጥል በማናቸውም ነገር ከእሷ ጋር ያነጻጽረኛል፣ ያወዳድረኛል፣ በእሷ ልክ ይለካኛል። ሊያሞግሰኝ ሲፈልግ እንኳን ለብቻ አያሞግሰኝም፣ ለብቻ አያቆመኝም፣ እሷን አስደግፎ ይኛል። እሷን ያጣጣለ መስሎ አጣምሮ ያነሳናል፣ ያነጻጽረናል፣ ያወዳድረናል። ለምሳሌ ከቢራ ትጠጫለሽ ደስ ስቲ
ቤላ ቢራ አትወድም ነበር በስፕራይት እንኳን የዘገነናት ነው የምጠጣው እያለ ለምሳሌ ከተከት ፊልም ስለምትወጂ እንዴት ደስ እንደምትይኝ ይሁንሽ ባዳስ ነገር ኩንሽ ቤላ እኮ ሁለት ሰዎች ቦክስ ከጀመሩ ሮጣ ጉያይ ውስጥ ነው የምትገባው ስስ ነገር ናት እያለ እንደገና ሲቀጥል ከሙሉ ቤተሰባ ጋር አሁንም ይደዋወላል ይገናኛል የት ነበርክ ማታ ስልክ ብደውል አታነሳም ስለ ኦ ማታ ከሚኪ ከቤላ ወንድም ጋር ኪኖፍ ሼባ ሄደን ኳስ እያየን ነበር ይለኛል ነገ ምሳ እንብላ ስለ ወይ ነገ ቀብር መሄድ አለብኝ የቤላ አክስት ልጅ ሞተ እኮ ይለኛል የወደፊት ቤተሰቦቹ እንደሆኑ ሁሉ ተንከባክቦ ሊያቆያቸው የሚፈልግ ይመስል በየቀኑ ይደውልላቸዋል ለቅሶ ይደርሳል ሰርግ ይታደማል ልደት ይሄዳል የፌስቡክ ፎቶቸው ላይ በላይክ ያሽቆልጣል አንድ ቀን የቤላ እህት ልጅ ልደት ያውም የሶስት ዓመት ልጅ ልደት ይሄዳለሁ ብሎ ሲነሳ ገልፍ አለኝና አንተ ግን አይደብርም እንዴ ከኤክስ ቤተሰብ ጋር እንዲህ መቀራረብ አግባብ ነው አልኩት የገዛውን ስጦታ መጠቅለሉን ቆም አደረገና እኔ እናሷ ብንለያይ ከጥሩ ሰዎች ጋር መቆራረጥ አለብኝ ሲቪል ሆኜ እንጂ ይሄ ድንጋይ ዘመን አይደለም አለኝ በድንጋይ ሞገር ነበር ለሁሉም በስንት ጉትጎታ በሰበብ በአስባቡ ሲያከላክለኝ ቆይቶ በመጨረሻ ቤት ይዞ መጥቷል ብስጭቴን ዋጥ ድካሜን ቻል አድርጌ አፓርትመንቱን በር እስኪከፍት ቆሜዋለሁ ተከፈተ ወይዮ ወንደላጤ ቤት ሚስት የቀረው የሞቀ ባለትዳር ቤት እኮ ነው የሚመስለው ሁሉ ነገር በአገባቡ የተሰደረ በስርዓቱ የኔን የሴቷን ቤት የሚያሸማቅቅ ሙሉና ምቾት በሚነሳ መልኩ ጽድት ያለው ቤት ነው በስማ አንተ እንዴት የሚያምር ቤት ነው ያለ አልኩ በሩጫ ቀረሽን ምጃ ሁሉንም ክፍል በወፍ በረር እያየው ከሳሎን ትልቁ መኝታ ቤት ከትልቁ መኝታ ቤት ወደ ትንሹ መኝታ ቤት ከትንሹ መኝታ ቤት ወደ መታጠቢያ ቤት ከመታጠቢያ ቤት ወደ ኩሽናው እየገባው ኩሽናው ምግብ ሊሰራባቸው ቀርቶ ከተሰቀሉበት ወርደው የማያውቅ የሚመስሉ ድስቶችና መጥበሻዎች በቅርጽና በስፋት የተለያዩ ግድግዳ ላይ በማራኪ መልኩ ተሰቅሏል እነ ሻይ ማጥለያና ማማሲያ እና የስለት ደረጃቸው የሚለያዩ ቢላዎች የቱ እንደላጤ ነው ሻይ ማጥለያ አስታውሶ የሚገዛ ገዝቶን በስርዓት የሚያስቀምጥ ከስቶቭ አጠገብ በተዘጋጀ ሰፊ ሳህን መሰል ብርጭቆ ውስጥ ተቀምጧል አጠገባቸው የዳቦ መጥበሻ ማሽን ቶስተር እና የኤሌክትሪክ ውሃ ማፍያ ጀበና በወጉ ተቀምጧል ዳቦና ፍራፍሬ የያዙ የሳጥራ ሳህኖች ከእነሱ አጠገብ ይታዩኛል አረ ሳሎን እና ቁጭ ብዬ አለኝ ኩሽና ውስጥ ፈዝዤ ቆሜ እንደቀረው አፌን ዝገዝገትና ቤላ ቤላ እያለኝ ወደ ሳሎን ተመለስኩን አንዱ ሶፋ ላይ ዘርፍጥ ብዬ ተቀመጥኩ ወደድሹ አለኝ አጠገቤ ካለው ሶፋ ላይ ቁጭ እያለ አልኩ ምንድን ነው አለኝ አይ ከጠበኩት በላይ ነው ማለት የተደራጀ ቤት ነው ምንም የወንድ ቤት አይመስልም አሬ ሴትም አይመስልም ገርሞኛል አልኩ ከተቀመጥኩበት እየተቀበጠበትኩ ታዲያ አሪፍ አይደል መደራጀቴ ስራሽን አያቀለውም እንዴ ዝም አልኩትና ቴሌቪዥን የተሰቀለበትን ግድግዳ ማየት ጀመርኩ ከስንት አይነትና ከምን ቀለሞች ድብልቅ እንደተሰራ ሊገባኝ ባይችልም ውብና ቀዝቃዛ ግራጫ ነው የሚያምር የራት ቀሚስ ሊሆን የሚችል ውብ ቀለም ምንድን ነው የምታየው አለኝ የግድግዳውን ቀለም በጣም ያምራል በጣም ዩኒክ ነው አዎ ግን ለሱ ክሬዲት መውሰድ አልችልም አለ ከሶፋው ላይ እየተነሳ ለምን ቤላ ናት የመረጠችው ቆይ ሻይ ለፍላልሽ እሱ በሻይ ለፍላል ሰበብ ወደ ኩሽና ሲያመልጥ በተቀመጥኩበት ብርድ ብርድ ይለኝ ጀመር ይች ሴትዮ ለምን አትተውኝም ተነስቼ ወደ ኩሽና ሄድኩኝ በኤሌክትሪክ የሻይ ማፊያ ውስጥ ውሃ ሲሞላ ደረስኩ እኔ ምልህ ይህን ቤት ያስገዛችኝ ቤላ ናት ብለኝ ነበር አዎ ሶኬቱን እየሰካ አሁን ደግሞ ቀለሙ እሷ ናት የመረጠችው አልከኝ አዎ ምን ነው ወደ እኔ እየዞረ ምን ነው ሁሉም ነገር ነበረች መሰለኝ ይህን ቤት ያሟላችሁ እሷ ናት አይደል የወንድ ቴስት አይመስልም ቤትዬ
ሶስት አመት አብረን ነበር። አሁን ግን አልፏል። እንቁላል ልትበስልሽ? አንጀቴ በጥሶ እየጠበሰ እንቁላል ልትበስልሽ ይለኛል። አልፏል ነው ያለው? እሷ ያስገዛችው ቤት ውስጥ እየተንጎራደድኩ፣ እሷ በመረጠችው ጀበና ሻይ እያስፈላው፣ እሷ ባሰናዳችው ህይወት ውስጥ እየተመላለስኩ አልፏል። አልፈልግም፣ አራበኝም። ሻዩን ጠጥተን በግድ ራት ከበላኝና አባብሎ ካሳመነኝ በኋላ ለማደር ተስማማ። ለፍቅር ጅግስ እርቃኔን አልጋ ውስጥ ገብቼ በአንሶላው ልስላሴ እየተደመምኩ ቢላ ኬቶን የገዛችው በሚል ከፍተኛ የቀናት ስሜት ስገዘገዝ ገላውን ታጥቦ ከቤቱም ከእሱም ጋር የማሄድ ሰውነቱን ውጥርጥር አድርጎ የያዘ እጅጌውና አንገትጌው የተበላ ፒጃማ ነገር አድርጎ ወደ አልጋ መጣ። ምንድን የለበስከው? አልኩት ኮስተር ብዬ። ፒጃማ ነው። ፒጃማ መሆኑንማ አይና አለኛ ያለው ቴድዬ በጣም ጠቧል እኮ በዛ ላይ ተበልቷል። አልጠበበኝም። ይልቅ እንተኛ፣ ናፍቀሽኛልም። እንዲህ እያየሁት አጣብቋል እኮ በዛ ላይ ምንድን ነው ያደረት ላይ ያለው ጽሁፍ? እንዴት ይህን ለብሰተኛለ? የህፃነት ነበር እንዴ? ኦፍ ቤቲ፣ ደግሞ ሁሉ ነገር ላይ አስተያየት መስጠት አለብሽ? ቤቲ አይደለም የፈለግኩትን መልበስ አልችልም። ኧረ ቁጣ ጠቡሃል፣ እንዴት ይመቻል ብዬ ነው። ምነው ትልቅ ነገር አደረግከው? አንቺ ነሽ ትንሹን ነገር ትልቅ ማድረግ የምትወጪ። እንዴት? ኡፍ በእናትሽ ጭቅጭቅ ጠላው። መተኛት እንችላለን? ብስጭስጭት እያለ አልጋ ውስጥ ለመግባት ሲመጣ ጠብቆ ፒጃማው ላይ ያለውን ጽሁፍ ማንበብ ቻልኩኝ። ቤስት ቦይፍሬንድ እንዘ ወርልድ ይላል። በሞቅ አልጋ ውስጥ ያለው ሰውነቴ በረዶ የተጋገረበት ያህል መንዘፍዘፍ ጀመረ። ክፉኛ መንቀጥቀጥ ጀመርኩ። የቤላ የቅንጦት ኮንፈርት ሊያሞቀኝ ሲገባ ይበልጥ አስበረደኝ። እንዴ ቤትዬ፣ ምን ሆንሽ? በጣም ቀዘቀዝሽ እኮ አለኝ ደንግጦ እያቀፈኝ። አልችልም ቴዲ። ምን ሆንሽ ነው? የበላሹ ነገር አልተስማማሽም? አለርጂ ነው? ወይኔ፣ አረ በጣም ቀዝቅዘሻል። ምን ጉድ ነው? ነይ እስቲ ቀፊኝ። ከአልጋው ተስፈን ጥሪ ወጣው። እንዴ ምን ሆንሽ ነው? ይበልጥ ይበርድሻል አለኝ ተነስቶ ሊያቅፈኝ የሞከረ። አትቀፈኝ አልኩና በፍጥነት ልብሶቼ መልበስ ጀመርኩ። እንዴ ምን ሆንሻል? ለምንድን ነው ልብስ የምትለብሺው? ልሄድ። ወዴት? ወደ ቤቴ ነዋ። እኔም ቤት አለኝ እኮ። ለምን ደግሞ በዚህ ሰዓት? አራት ሰዓት አልፏል እኮ። ይለፋ። ጫማዬን ፍለጋ ወደ ሳሎን ሄድኩ። ተከተለኝ። ምን ሆንሻል? እኔ ተደራቢ ሴት መሆን አልፈልግም። ገባ? ተደራቢ? ምን ምንድን የምታወሪ? ክብር ያለኝ ሴት ነኝ፣ ውሽም አልሆንም። ጫማዬን በማይታመን ፍጥነት አድርጌ ቆም ብያየሁት ፍጹም ግራ የተጋባ ይመስላል። አልገባህም እውነት? አልኩት ትንሽ ረገብ ብዬ። ምኑ? ምንድን ነው? ለምን አትነግሪኝም? ና። ሶፋው ጋር ጎትቼ ወስጄው ተቀመጠ። ቴዲ ወይ፣ የለበስከው ፒጃማ ቤላ ናት የሰጠች አይደል? አንገቱን ደፍቶ ዝም አለ። ናት አይደል? አገጩን ይዤ አንገቱን በቀኝ እጄ ከፍ አደረግኩት። ዝም አለ። ቴዲ ወይ ቤቲ፣ የቤላ ነገር ያለቀ አይመስለኝም። አልፏል ብትልም ሁሌ ስለ እሷ ታወራለህ። ቤት ሁሉ እሷ ናት። ከቤተሰቧ ጋር ትቀራረባለህ። ይባስ ብለህ እሷ ስለሰጠች የጠበበህን ልብስ ያውም ከኔ ጋር ልብሰ ማደር ትፈልጋለህ። ተሳሳትኩ? ዝም አለ። ተነሳው በሩ ጋር ደረስኩ። ቤቲ አለኝ። ዞር አልኩ። ከሶፋው ጋር የተሰፋ ይመስል ጉዝ አካል ከቤቱ እቃዎች አንዱ መስሎ ተቀምጧል። ጠራኝ አልኩት በቆምኩበት እያየሁት። አዎ፣ ሳይንቀሳቀስ መለሰ። አልኩ ረጅም ጊዜ አብረን ነበርን፣ ግን አሁን አልፏል። ጥለሽኝ አትሂጂ፣ እወድሻለሁ። አሳዘነኝ። በጥሶ የጠበሰው አንጀቴ ተንሰፈሰፈ። ቤቲ በእናትሽ ጥለሽኝ አትሂጂ። ሄጄ አቀፍኩት በፍጥነት አንገቴን ይስመኝ ጀመር። የምትፈልጊውን ነገር ሁሉ እንቀይራለን፣ ጥለሽኝ አትሂጂ እያለ ግንባሬን፣ አንገቴን፣ ከንፈሬን በፍጥነት እየሳመኝ ያንሾኳሹክ ጀመር።
ሁሉ ነገር እናስተካክላለን ጥላሽም ናትጂ ይላል ሹራቢን ይያወለቀ ጉርድ ቀሚሴን ወደ ታች ያንሸራተተ ጥላሽኛ ናትጂ እውድሻለሁ ይላል በስሜት የጋለ ራቁት ገለይ ሶፋው ላይ አጋድሞ እየሳመ ሴትነቴን በወንድነቱ እየከደነ በግማሽ ጆሮ በተከፈለ ልብ የምሰማው ኖሪ እየቀጠለ እውድሻለሁ ቤላ ጥላሽኛ ናትጂ ቤላይ እውድሻለሁ ተጨማሪ ቪዲዮዎችን ትረካዎችን የቲቪ ሾዎችን ለማግኘት ሰብስክራይብ ማድረግ አይርሱ ፍዛዜ ድንዛዜ ተካዜ የለም እናመሰግናለን ሰላም ፍቅር ህብረት ከሁላችን ጋር ይሁን ሰብስክራይብ አው አው ሰብስክራይብ ሷ በተኑ ቀዩዋ ላይ ሰብስክራይብ የምትለዋ ላይ ክሊክ ሰብስክራይብ አሁን ያድርጓ Yeah.